ተቃፊ በማርያም ይኸውልሽ ነኝ ብዙ ሰው እየተመለከተን ያለው እባክህ ሰላም ጤና ይስጥልኝ የዞላ ቲዩብ ተከታታዮች ዛሬ ጀላችሁ የመጣሁት መረጃ በጣም ደስ የሚል የሚያስደስት ምነት በእውነት በእውነት የሱፍ አብ እውነት ልትመሰገን ምን አይነት አራዳ ልጅ ነው ባካችሁ ዋው ዋው ለማንኛውም አትናገር ብሎኛል እኔ ደግሞ ወዴት ይማቲም ነው አልችልም ፍርጥርጥ ነው ከዛ በፊት ግን በሰራሁት ቪዲዮ ላይ ሜላት ነብዩ ልትሞሸር ነው በሚል ቪዲዮ ላይ እዛ ላይ ማንን የትኛዋን አርቲስት ነው የምወደው ብዬ ጥያቄ ጠይቄ ነበር ከዛ ውስጥ በጣም ብዙ ሰዎች ሞክራቸዋል አንድሽ ልጅ ግን መልሷለች መልሱን እባክሽ ነይ ደሞዝሽን ውሰጂ በ300 ብር ካርድሽን ውሰጂ ብዬ ጮክ ልጅቷ አልተገኘችም ከዛ በኋላም ሌላ ቪዲዮ ሰርቼ በዛ በቪዲዮ ላይ ማን ነው እኔ የምወደው አርቲስት ብያለሁ በጣም ብዙ ሰዎች ሞክራቸዋል ግን ልታገኙት አልቻላችሁም ዛሬ ደግሞ በጣም ጉድ የሚያሳይ ነገር መጥቷል ምንድነው ልጅቷ ስለጠፋች ከእንግዲህ ወዲያ ልጅቷ ብትመጣም ብሩን አታገኘውም ለምን ወደ አሁን ወደዚህኛው ወደ ዘፈን ውስጥ ተመድቧል ብሩ ስንት ሆነ አትሉኝም 600 ብር ካርድ ከዛስ በ አንድ ስቴፕ ሲሄድ 100 ብር ጨምራለሁ አላልኩም ስንት ገባ አትሉኝም 700 ብር ሽልማት ምን ካርድ ታዲያ 700 ብር ካርድ ለማን ነው ምላስገባት የምትፈልጉት አረ ተፍ በሉ እኔ የምወደው ዘፋኝ ማን ነው ይሄን ዘፈን መጥራት ያቀታችኋል እባካችሁ ግን ሰዎች ይያዩ ነው ኮመንት ስትናገሩ ሙሉ ዘፈኑን ሙሉ አርቲስቱን ስሙን አርቲስት ከሌ እከሌ ብላችሁ ቴዲ ብቻ አትበሉ ቴዲ በጣም ብዙ ቴዲዎች አሉ እከሌ አትበሉ አንድ ሰው ቴዲ ቴድሮስ ምናምን ብዙ ቴድሮሶች አሉ ፕሊዝ ከና አባታቸው ሙሉ ስማቸውን አስቀምጡልኝና የ700 ብር ካርድ ካሽም ከፈለጋችሁ ካሹ ይገባላችኋል ያው ከካሽ ያው 700 ብር ማስገባት በጣም ሼም ስለሆነ እንግዲህ ወደ 1000 ብር እናጠጋጋታለን ለማንኛውም ይሄን ጥያቄ የመለሰ አንድ ግን አንድ ስፒሊንግ በዚህ ላይ ላግዛችሁ ከአባትየው ሊሆን ይችላል ከልጁ ሊሆን ይችላል ኤን አለበት ስማቸው መሃል ላይ አንድ ፊደል ብቻ ጠቅስላችኋለሁ በአሁኑ በሚቀጥለው ግን ሁለት ፊደል ጠቅስላችኋለሁ በሚቀጥለው በአሁኑ ኤን ነው ከሁለቱ አሁንም በኋላ ደግሞ ከአንዱ ሁለት ፊደሎች ጠቅስላችኋለሁ ሶስት ፊደል ጠቀስኩላችሁ ማለት ነው አሁን ግን አንድ ፊደል ብቻ ኤን አለበት ማለት ነው እንግዲህ ኤን ያለበት ስም ማን ነው እሱ ዘፋኝ የሆነ ሰው ስለዚህ ይሄን ዘፋኝ ሰው ስም ጠርታችሁ አርቲስት ከሌ ይባላል ብላችሁ መመለስ አቀጣችሁ ነው ለነገሩ እናንተ ማራዳ ናችሁ ለነገሩ እናንተ ነገር ገብቶኛል ብሩዋን 1000 ብር ለማስገባት ነው የ300 ብር ጥያቄ 700 ብር አድርሳችሁታል ነገ ደግሞ ያለ እንግዲህ ወደ 1000 ብር ልታስገቡት ነው ችግር የለውም ይቆጥራል እስካገኛችሁ ድረስ በእውነት ነው ማለትችሁ ግን በትክክል ይጃዋለው ስሙን ኤን አለበት እኔ ውሸታም ነኝ በመጨረሻ ሙሉ ስሙን እናንተ ካልመለሳችሁ ያው ብሩ እየቆጠረ 1 ሚሊዮን ድረስ መሄድ የለበትም ምክንያቱም ካቅሜ በላይ ነው ተበድሬ ካልሆነ ኬታን ጥቼ እከፍለዋለሁ ስለዚህ መጨረሻ ላይ ሁለት ፊደል እኔ የጠቀስኳቸው ፊደሎች ውስጥ እምጠራቸው ስም ከሌሉ እኔ ውሸታም ነኝ ማለት ነው በእውነት መሬት የወረደ እውነት ነው ይዣለሁ ማን ነው ይሄ አርቲስት ይዣለሁ በስነ ስርዓት አዘጋጅቼ ምናምን ይዣለሁ ከዛ መሃል ላይ አንድ ስም ይሄው ኤን አለበት ብያችኋለሁ ማላይ ነው ኤን ያለው ችግር የለውም በቃ ያባትየውን ስም ኤን አለበት ፊደሎቹ መሃል ላይ በሚቀጥለው ቪዲዮ ግን ሁለት ፊደል ጠቅስላችኋለሁ በአጠቃላይ እንግዲህ ከሁለት ሰዎች ስም 4-3 ፊደል አወጣውላችሁ ማለት ነው ይሄን ጠቅሼ ካልመለሳችሁ ተጨማሪ አንድ ፊደል ብቻ ጠቁማችኋለሁ ይሄንን ምክንያቱም ብሩ እየቆጠረ ነው 10000 ብር 20000 ብር እኮ ሊገባ ነው በዚህ ሁነት አራት ፊደል ጠቅሼላችሁ አንዱን ስም ሙሉ በሉት በቃ ጠቅሼላችሁ ካልመለሳችሁ እኔ ራሴ እናገራለሁ ከዛ እናንተ ትፈርዳላችሁ በቃ ይሄ ነው ያለው ነገር ኮሜንት በስነ ስርዓት እያነበብኩ ነው አንድ ኮሜንት አላመለጠኝም የመለሰው ሰው ግን የለም አብዛኞቻችሁ ተመሳሳይ ጥያቄ ነው የምትጠይቁት አሁንም ሙሉ መልስ መልሱ ማን ነው ዞላ ቲዩብ የሚወደው ዘፋኝ ከዛ ውስጥ ኤን ፊደል ተጽፎላችኋል አዎ ይሄንን የመለሰ ለአምበሽብሽዋቸው ይሄ ካርድ 100 ለ100 ለ100 7 ለ7 ሰው 100 ብር እንኳን ብታስገቡላቸው ኢትዮጵያ ላለ ሰው ያው ምስኪኖች ለረጅም ጊዜ ይጠቀሙታል እሺ ወደ መጣውበት ጉዳይ ሲገባ ደግሞ በጣም አስደሳች ነገር ነው የሱፍ በጣም ነው ያደነኩ በእውነት በጣም የሚገርም ጭንቅላት ነው እኔ ጭንቅላት ኮምፒውተር ላይ ብቻ መስሎኛል እንዴት ነው የሰው ስልክ ምንጠልፈው እንዴት ነው ዋትስአፕ የጠፋበትን ፎቶን ምንመልሰው እንዴት ነው ከዚህኛው ወደዚህኛው ትራንስፈር ምናረገው እንዴት ነው ኮኔክሽን እንዲፈጥረን እኔ እኮ ጭንቅላት እዚህ ላይ ብቻ የሚሰራ መስሎኛል ለካ ስማርት ነው ልጁ ስማርት ነው ምን አረጋትሉኝም ለመሲ ቬሎ ተልኮላታል እንደ አዲስ ይቅርታ ጠይቀ አግባት ብሎ የሱፍ የሚገርም ሰርግ መደረግ አለበት ብሎ ቬሎ ልኮላታል መሲ በድጋሚ ልትሞሸር ነው ይቅርታ ብሎ ተንበርክኮ እግሯን ስሞ እግሯን ያጥባታል ነበር ያጠበውን እግር ጎንበስ ብሎ ስሞ
ድጋሚ በጋብቻ ሊጠይቃት ነው። መሲ የሚገርም ቬሎ ከዚህ እስከ መርካቶ ከየት ከመርካቶ እንዴ ካሉበት ሀገር እስከ መርካቶ ይሄ እንኳን ይሄ እንደው ይሄ አይን ያጣው ውሸት ነው። በቃ ረ ከዚህ እስከ መርካቶ አይደለም በቃ ረጅም ቬሎ በቃ ከዚህ እስከ መርካቶ ስላችሁ ያው ገምቱት እናንተ። በጣም የሚገርም ቬሎ ከዱባይ ይዞ በትላንትናው ዕለት እንግዲህ ብሬክስ በትላንትናው ዕለት ተሳፍሯል እየተባለ ነው። የሚገርም ቬሎ ይዞ አትናገር ሰርፕራይዝ ነው ብሎ ነው የነገረኝ የሱፍ አፕ። አደራችሁን ደግሞ እናንተ ለመሲ ሊያረግሽ ነው ሰርፕራይዝ ሊያረግሽ ነው ምናምን ተዘጋጅ ምናምን እንዳትሉ። በቃ ፌንት መስራት አለበት። በቃ ቬሎን እየጎተተ ሲገባ ግልጥ ሲያደርገው መሲ ፌንት መስራት አለበት። ስለዚህ ፕሊስ አደራችሁን ይህን ቪዲዮ መሲ እንዳሰማው ከቻላችሁ በኤርፎን ስሙታ። በኤርፎን ስሙት አደራችሁን። ይህንን ነው የምለው። በተረፈ በቃ ሁለቱ አንድ ሊሆኑ ነው። በጣም ደስ የሚል ነገር ነው። አዎ አዎ፣ መለየት ወልዶ መለየት የለም የነው። አንለቅህም ብሬክስ፣ አንለቅህም። አንዳንድ ደግሞ ጭምጭምታዎችን ሰምቻለሁ። ይሄን ነገር ደግሞ አሁን አላፈርጠውም። ይሄን ነገር ጭምጭምታዎችን ፈርቻለሁ። ብሬክስ ማቅደረደር ምናምን ምናምን የለም። በቃ አሁን ቬሎ ተገዝቷል። በእውነት ይህን የመሰለ ቬሎ ይዘግ በቀጥታ ገብተህ ይቅርታ መጠየቅ ነው። በጣም ጨንቆታል አሉ፣ ግን ሄዶ ይቅርታ ለመጠየቅ ምናምን ቬሎ ይዞ ምናምን ጨንቆታል አሉ። ምን ይጨንቅሃል? የልጅህነት ጋር ነው እኮ የምትሄደው። የልጅህናት ጋር የምትወዳት የምታፈቅራት ያገባ ተንበርክክ ያለቀስክላት የአረካትና እንትና የማ ሮቤልን ያመጣህበት ቤት ስለሆነ ምንም አንገትን የሚያስደፋ ነገር የለም። ቀጥታ ሄደ ቬሎውን አድርገህ እኛም ማየት እንፈልጋለን፣ ይህን ቬሎ እኛም ማየት እንፈልጋለን ብሬክስ። ስለዚህ ምንም የሚያስጨንቅ ነገር የለም። በተረፈ አንዳንድ ተከታዮች ግን እኔን በጣም የምታምኑ ይመስሉ የነበር በጣም ነው የታዘብኳችሁ። ምክንያቱም ትላንትና በሰራሁት ቪዲዮ ላይ የሱፍ አብ እኔ የምሰራው ቪዲዮ አሰት ከሆነ የሱፍ አብ ቪዲዮ እዚህ ጋር አለላችሁ፣ መጀመሪያ ኮመንት ላይ አለላችሁ፣ ገብታችሁ መጠየቅ ትችላላችሁ ብዬ ነበር። በጣም ብዙ ሰዎች ገብታችሁ ጠይቃችሁት። በጣም ደውሎ እንዴ ሰዎቹ አያምን ውሸታም ሆንህን አያምኑህም እንዴ ውሸታም ሆነን ተከታታዮች አያምኑህም እንዴ? ለምንድን ነው ይሄ ሁሉ ሰው መጥቶ የጠየቀኝ ምናምን አለኝ እና እኔን አታምኑኝም? እሺ ለማንኛውም እንግዲህ እንድች እንድች እያለን ያው እዚህ ደርሰናል። እስካሁን አየር ላይ ነበር እንዴ? ውይ ጮኩባችሁ፣ በጣም ይቅርታ። ስሜት ውስጥ ገብቼ ነው። ደስታ ነገር በደስታ ስለ የጮኩት በደስታ ስለሆነ ደስ የሚል ነገር ይዤ ስለሆነ ምንም እንትን የሚባል ነገር የለም እና እንኳን ደስ ያላችሁ፣ በእውነት እንኳን ደስ ያላችሁ። ያ ስለዚህ አደራህን ብሬክስ፣ ይሄንን ቬሎ እየተጎተተ ማየት እንፈልጋለን። መሲ ተሞሽራ በጣም ብዙ ሰዎች እንግዲህ መሲዬ ለሚሲ ለመሲ መሲ ተጎርታለች መሲ እንዲሆናለች ምናምን ይላሉ። ስለዚህ አንተም በዚህ በቬሎ ክስሃት ሁለታችሁም ሙሽራዬ ሙሽራዬ ብሬክስ እና መሲ አበባዬ ሙሽራው ሙሽራው ብሬክስ ነው ሙሽሪት ሙሽሪት መስዬ ናት። አቤት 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 ዠንጠል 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 ሲል በዛ በቁመታው በቃ የራያን ልብስ ለብሶ እየጎተተው ብቻ ያ ዱላውን ትከሻው ላይ አድርጎ ብቻ ያ ደረስ ሲል ሱሯ በዱላው ቂጧ ላይ ዠንጥ ሲያረጋት ቬሎውን እየጎተተች እሷ ደግሞ ወደሚዜው እየሮጠ ስትመጣ እኔ ላይ ዘ አቤት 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 ውይ የራሴ ሰርግ ነው ትዝ ያለኝ። ከምር የእነሱን ሰርግ አሞቃለሁ ብዬ የራሴ ሰርግ ውስጥ ትዝ አለኝ። ዋው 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 ሰርጌ የሚገርም ሰርግ ነው የኔ ሰርግማ የሚገርም ሰርጌ ነው። ይታየኛል ይታየኛል። ስምንት ቁጥር ነች ስምንት ቁጥር ነች የለበሰችው ቀሚስ ቬሎ ሲያምርባት ውለጥ አድርጓለች። ይጎተታል ቬሎ እንዲሁም ሚዜዎቹን ራሱ የምታሻፍር ነች። እኔም ከረባቴን አርጌ ያው አጭር ስለሆንኩ በጣም ብዙ ጊዜ የምናገረው አጭር ነኝ እና ለሰርጌ ዕለት ግን የማደርገው ከረባት አጭር ከረባት ነው። ምክንያቱም ብልጥ መሆናቸው በአንዳንድ ሰዎች አጭር ሆነው ረጅም ከረባት ያደርጋሉ። የሰርጋቸው ዕለት ጎንበስ ሲሉ ከረባቱን ይረግጡታል፣ እዛው ታንቀው ይሞታሉ። ስለ አጭር ሰው አጭር ከረባት ነው የማደርገው። እንዴ አሁን እኔ የረጅም ከረባት አድርጌ የሰርጌ ዕለት ጎንበስ ብዬ የሆነ ነገር ላነሳ ጎንበስ ስል ከረባቱን ነቄ ቀና ስል ሲጥ ቢያደርገኝ ምን ዞላ ምን ሰርቶ አረፈ ነው የሚባለው? ምንስ ነው የሚጻፈው ዞላ ላይ ሲጥ ብለ የሰርጉ የሰርጉ ለዞላ እንደዚህ እንደዚህ አጭር ልጅ ነበር፣ አጭር መላጣ ጎባጣ ነበረ። የሰርጉ ዕለት ጎንበስ ብሎ ቀና ሲል
እንትን ያዘውና ያረገው ከረባት አነቀውና ብሎ ወዲያው ዳነ። በራሴ ላይ ማላሟረትም የፈለገው ስንትም ይሟረትበት ሰው እያለ በራሴ ላይ ኖ ኔቨር ኤቨር። ለማንኛውም ስለተከታተላችሁኝ ስለ ሁሉም ነገር በጣም አመሰግናለሁ። መሲና ብሬክስ ግን አሁን ያልኳት ነገር ቁጭ ብላ ማየት እፈልጋለሁ። እኔን ውሸታም እንዳታስብሉኝ። ቬሎውን ይዘ የገባውን ቬሎ አውጣና አልብሰ ሁለታችሁ አበባ መስላችሁ ማየት እንፈልጋለን። መልካም ቆይታ። ባይ ባይ። ያያ ዞላ ያያ ያያ ዞላ ያያ ዞላ